ሰላም ሰላም ጤና ይስጥልን እንዴት ናችሁ? በእያላችሁበት ሆናችሁ ይህንን የምትከታተሉ ሁሉ ሰላማችሁ ይብዛ። ወንዴ ነኝ ከአቡ ጃምቦ። አዲስ ከሆናችሁ እንግዲህ ቻናሌን ሰብስክራይብ አድርጉ። መረጃ ይጠቅማል። በዛሬው ዕለት አንድ አሪፍ ነገር ልነግራችሁ ፈልጌ ነው የመጣሁት። ይህ ምንድነው? እንደሚታወቀው አብዛኞቻችን ኮምፒውተር በሚኖረን ጊዜ ማይክሮሶፍት ኦፊስ የማይክሮሶፍት ኦፊስ አካላት የሆኑትን ማይክሮሶፍት ወርድ፣ ማይክሮሶፍት አክሰስ፣ ማይክሮሶፍት ፓወርፖይንት የሚሉትን እንጠቀማለን። ነገር ግን በተለይ አብዛኛውን የምንጠቀመው ከፓወርፖይንትም ከአክሰስም በላይ የምንጠቀመው ማንኛውም ሰው ኮምፒውተር አለው የምንላቸው ሰዎች የሚጠቀሙት ወርድን ነው። ወርድ። ስለዚህ ወርድን ስንጠቀም ብዙ ጊዜ ምንድነው የሚኖረው? ማይክሮሶፍት ኦፊስ የሚባል ሶፍትዌር መኖር አለበት ኮምፒውተራችን ላይ። ከሌለ ወርድ አንጠቀምም፣ እንቸገራለን። ነገር ግን ቢኖረንም ባይኖረንም እስቲ በቀላሉ ወርድን እንዴት ነው ያለ ሶፍትዌሩ የምንጠቀመው የሚለውን ነገር አሳያችኋለሁ። ያንን የምናደርገው የት ነው? ኢሜይላችሁን የጎግል ኢሜይል ላይ ሎጊን ታደርጉና ከዛ በኋላ ጎግል ውስጥ ዶክ የምትባላለች ዶክስ የሚባለው ጎግል ውስጥ ዶክ የሚባላል፣ እሱን ነው ማሳያችሁ። ጎግል ዶክስ እንደ ማይክሮሶፍት ወርድ የምትጠቀሙት የትኛውን ቦታ ላይ ልትጠቀሙት የምትችሉት ማይክሮሶፍት ኖረም አልኖረም ጎግል እስካላችሁ ድረስ ኢንተርኔት እስካላችሁ ድረስ የፈለጋችሁትን ስራ እዛ ውስጥ ልትሰሩ የምትችሉት ነገር ነው። ስለዚህ እሱን እንከታተል። እንዴት አድርጋችሁ ጎግል ዶክን እንዴት እንደምትጠቀሙና በጣም አሪፍ ነገር ነው በነገራችን ላይ። እሱን እንዴት እንደምንጠቀም ዛሬ አሳያችኋለሁ። ማይክሮሶፍት ኦፊስ ኖረም አልኖረም እዚህም ክሬት ያደረግነውን እዛ ሌላ ቦታ መጠቀም እንችላለን ማለት ነው። ስለዚህ ወደዛው እንሂድና እስቲ አጠቃቀሙን አሳያችኋለሁ። በተረፈ ግን ሰብስክራይብ አድርጋችሁ ሂዱ። በሉ ወደዛ እንሂድ። እሺ አሁን ወደ ጎግል እንመጣለን። ጎግልን እንከፍታለን ማለት ነው። ጎግልን እንከፍትና ከዛ በኋላ ነው እንዴት አድርገን ዶክመንቶቻችን ወይም ደግሞ አሳይመንት ሊሆን ይችላል የምንጽፋቸውን ማናቸውን ነገሮች እዛ ላይ ጽፈን ከዛ በኋላ ደግሞ ወደ ወርድ ትራንስፈር ማድረግ እንድንችል እሱን ነው ማሳያችሁ ዛሬ። ስለዚህ እንደዛ ለማድረግ በመጀመሪያ እንደተለመደው እዚህ ጋር እንደምትመለከቱት ጎግል አለ። አሁን እንደምትመለከቱት ጎግል አለ። ያንን ለማድረግ ግን ምንድነው የምናደርገው? እዚህ ጂሜል የሚል አለ። ብዙዎቻችሁ ጂሜል ላይ ሳይን ኢን ማድረግ አለባችሁ። ለምሳሌ ጂሜልን እንደዚህ ክሊክ በምታደርጉ ጊዜ ጂሜልን በመከፍቱ ጊዜ የጂሜል መልእክቶቻችሁን እንደዚህ ነው የምታዩት። ነገር ግን አሁን እሱን አይደለም የምንሄድበት። እንመለስና ወደ ኋላ መልሳችኋለሁ፣ ወደ ጂሜል መልሳችኋለሁ ማለት ነው። ጂሜላችሁ ላይ እንደፈለጋችሁ ልትንቀሳቀሱ ትችላላችሁ። ለምሳሌ ይሄ የኔ አካውንት ነው ፊት ለፊት የምታዩት ማለት ነው። ግን እኔ የምፈልገው ምንድነው አሁን ወርዱን ነው። ለምሳሌ ጎግል ዶክ የሚለውን ቅድም እንዳልኳችሁ ጎግል ዶክ የሚለውን ለማግኘት እዚህ ጋር ትመጡና በቀኝ በኩል ከፍ ብላችሁ ፎቶ ካላችሁ ፎቶአችሁ አጠገብ ነው ወይም ደግሞ ስማችሁ አጠገብ ነው የሚሆነው። እዚህ ጋር እነዚህ አራት ማዕዘን ነገር ቅርጽ ያላት አለ፣ ነጥብ ጣቦች ማለት ነው። አራት ማዕዘን የፈጠሩ አሉ ተሰብስበው 1 2 3 ወደ 9 የሚሆኑ ማለት ነው። እዚህ ጋር ክሊክ በምናደርግ ጊዜ ኦፕሽኖች ይመጡልናል። ባለፈው አሳይቻችኋለሁ። ስለዚህ ስለ ድራይቭ ስለሚባለውና ዶክመንቶቻችንን የትም ቦታ ላይ ማግኘት እንድንችል የምንሰበስብበት ቦታ ድራይቭ የሚባለው ላይ ነው። ድራይቭ ላይ ነው የምንሰበስበው። ከዛ በኋላ ሌላ ቦታ ሄደን አክሰስ ማድረግ እንችላለን ወይም ደግሞ መጠቀም እንችላለን ማለት ነው። አሁን ግን ልክ እንደዛው ሁሉ ዶክመንቶች በወርድ ዶክመንት እንዴት አድርገን ወርድ ባይኖረንም እንኳን እንዴት አድርገን መጻፍ እንደምንችል ነው ማሳያችሁ። እሱን ለማድረግ አሁንም እዚሁ አካባቢ ተሆኑልኝና እዚሁ ጋር በቀኝ በኩል ይታያችኋል ይመስለኛል። አዎ ይታያችኋል። እና እዚህ ዶክ የምትላለች ዶክስ የምትላለች እሷን እንመርጣለን። ዛሬ ማሳያችሁ ስለ ዶክ ብቻ ስለሆነ ዶክመንት ወርድ ዶክመንት ለምሳሌ እንበልና ኮምፒውተር ኖሯችሁ ቅድም እንዳልኳችሁ በእጃችሁ ኮምፒውተር ኖሯችሁ ወርድ ባይኖረው ያ ኮምፒውተር ወይም ደግሞ ማይክሮሶፍት ኦፊስ ባይኖረው እንዴት አድርጋችሁ ወርድን በነፃ ከጎግል እንደምትጠቀሙ ላሳያችሁ ፈልጌ ነው። ስለዚህ ዶክ የምትለዋን ክሊክ እናደርጋለን። እዚች ጋር ትመጡና እንዳልኳችሁ ይሄን ክሊክ እዚህ ጋር ክሊክ አደረጋችሁ። ከዛ በኋላ ወደታች ወርዳችሁ ደግሞ ዶክ የምትለዋን እንግዲህ ስክሮል ስታደርጉ ብዙ አይነት አማራጭ አለ። የተለያዩ አማራጮችን ስለ ጎግል አሳያችኋለሁ እዚህ ውስጥ ማለት ነው። በሌላ ጊዜ ሌላ ነገር ነው ማሳያችሁ። ዛሬ ግን ዶክ ነው ማሳያችሁና እዚች ጋር ክሊክ እናደርጋታለን።
ዶክስ የምትል ሰማያዊ ናት። ክሊክ እናድርግ እስቲ። ክሊክ ስናደርግ እንዲህ እንደምትመለከቱት የተለያየ ቴምፕሌት ወይም ደግሞ ቀድሞ የተዘጋጁ ቴምፕሌቶች አሉ። እናንተ ለምሳሌ መስራት የምትፈልጉት ምንድነው? ደብዳቤ መጻፍ ነው የምትፈልጉት ወይስ ደግሞ ፕሮጀክት ፕሮፖዛል መጻፍ ነው የምትፈልጉት? ይሄ በቃ ወርድ ለሌላቸው በሙሉ ወይም ደግሞ ወርድ ማይክሮሶፍት ወርድ ኮምፒውተራቸው ላይ ለሌለው ሰው በሙሉ ያገለግላል ማለት ነው። ያገለግላል። ጥሩ ጥቅሙን እነግራችኋለሁ በኋላ ላይ። አሁን እዚህ ላይ መጣችሁና መጻፍ ፈልጋችሁ እንበል። አዲስ መክፈት ብፈልግ ምንድነው ማድረገው? እዚህ የመጀመሪያው ላይ ብላንክ የሚል አለ። ስታርት ኤ ኒው ዶክመንት ይላል። እዚህ ጋር ፕላስ አያችኋል። ፕላሷን ክሊክ በምታደርጉ ጊዜ ምንድነው የሚመጣው? አዲስ ይከፍትላችኋል። ልክ ማይክሮሶፍት ወርድ ላይ አዲስ ወርድ እንደምንከፍት ሁሉ ጎግል ላይም ዶክ ላይ አዲስ እንከፍታለን። ካለን ግን ምንድነው የምናደርገው? እኔ አሁን ለምሳሌ እዚህ ጋር ሪሰንት ዶክመንትስ ይላል። ከታች ብዙ ናቸው። እኔ ብዙ ነገር ስለምሰራ እዛ በጣም ብዙ ነገር ጽፌባ እና ይሄ ሁሉ እኔ የሰራሁት ነውና እዚሁ ነው ሴቭ የማደርገው። ስለዚህ ቀድሞ ያለ ካለ እሱን ክሊክ አድርጌ መክፈት እችላለሁ። አሁን ግን ለእናንተ እንደ አዲስ ማሳያችሁ ብላንክ ወይም ደግሞ አዲስ ፋይል ከፍታችሁ እንድትሰሩበት ነው። ስለዚህ ምንድነው የምናደርገው? እቺን ክሊክ እናደርግ እስቲ አብረን። አንዴ ክሊክ ብታደርጉ ይከፍትላችኋል። አያችሁ አይደለ? ልክ ኮምፒውተራችሁ ላይ ወርድ ዶክመንት እንዳለ የወርድ ዶክመንት ፊቸሮች በሙሉ እዚህ ዶክ ውስጥ አሉ ማለት ነው። ጎግል ውስጥ ተደብቀው ስላሉ ብዙ ሰው አይጠቀምም። በነገራችን ላይ ብዙ ሰው አይጠቀምም። በጣም ጠቃሚ ነው ይሄኛው። በጣም ጠቃሚ ነው። ወርድ ዶክመንቶች በሙሉ እዚህ ላይ መሰራት ይችላሉ። በወርድ ላይ የምትጽፏቸውን ለምሳሌ የፈለጋችሁትን መጀመር ትችላላችሁ። የፈለጋችሁትን መጻፍ ትችላላችሁ። ጽሁፍ መጀመር ትችላላችሁና የምትጽፏቸውን የፈለጋችሁትን ነገር እዚህ ጋር አምጥታችሁ መጀመር ነው። በቃ ልክ ወርድ ላይ እንደምትጽፉት ABCD ምናምን ብላችሁ እንዲህ ብትጽፉ ማአት ነገር ልጽፉ ትችላላችሁ። እንደ ማንኛውም ወርድ ማለት ነው። አያችሁ አይደል? የፈለጋችሁትን ነገር ታይፕ ማድረግ ትችላላችሁ። ደስ ያላችሁትን ነገር ማለት ነው። ከዛ በኋላ ምንድነው የሚሆነው? ይሄ ፋይል አዲስ ነው። ልክ አሁን ወርድ ዶክመንት ላይ ጀመርን፣ ጻፍን፣ እዚህ ብዙ ነገር ጻፍን፣ የፈለግነውን ነገር መጻፍ እንችላለን። ከዛ በኋላ ልክ ወርድ ላይ እንደምታደርጉት ይሄንን ሴቭ ማድረግ ትችላላችሁ። ነገር ግን እናንተ እንግዲህ ወርድ ላይ ፋይል ሴቭ መደረግ አለበት አይደል? እየሰራችሁ ሴቭ እያደረጋችሁ ነው የምትሄዱት። ፋይል ብላችሁ ሴቭ ምናምን እያላችሁ ነው የምትሄዱት። ለምሳሌ እዚህ ጋር ፋይል አለ። ፋይል ክሊክ እያደረጋችሁ ወርድ ላይ ስትመጡ ሴቭ እያላችሁ ነው የምትሄዱት። እዚህ ጋር ግን ሴቭ የለም። እዚህኛው ጎግል ዶክ ላይ ሴቭ ኦፕሽን ወይም ደግሞ የሴቭ ኦፕሽን የለም። ለምንድነው የሌለው? ይሄ ጎግል ዶክ ምንድነው የሚያደርገው? እያንዳንዷን ቃላት ታይፕ በምታደርጉ ጊዜ ታይፕ እያደረጋችሁ አሳያችኋለሁ። ወስጄ እዚች ጋር ላይ መታችሁ እስቲ። እዚች ጋር ይኸውላችሁ፣ እዚህ ጋር ይታያችኋል። አሁን እዚህ ጋር ታይፕ ሳደርግ ሴቪንግ የምትል ብቅ ትላለች። አያችሁ? ወዲያው አውቶማቲካሊ እኔ አንድ ነገር እዚህ ከታች ስጽፍ ከላይ ሴቭ እያደረገልኝ ነው የሚሄደው እንጂ እንደ ወርድ እየመጣችሁ ፋይል ሴቭ ወይም ደግሞ 10 ጊዜ ኮንትሮል+C እየነካችሁ ሴቭ የምታደርጉት ነገር የለም። እናንተ ብቻ ስራችሁን መስራት ነው። ያለ ምንም ሀሳብ ነው የምትሰሩት። ዝም ብላችሁ መጻፍ ነው። ትቀጥላላችሁ። ምጽፉት ሁሉ ሴቭ ይደረጋል ማለት ነው። ያውላችሁ ዝም ብላችሁ ታይፕ ማድረግ ነው። ይሄ ሁሉ የጻፍኩት ሴቭ ይደረጋል። ምንም ሴቭ የሚባል ነገር አትነኩም ማለት ነው። ዝም ብላችሁ ብቻ ወርድ ላይ መጻፍ ነው። ሁሉ ነገር አለው እዚህ ጋር ፎንቱ አለ። የፈለጋችሁትን ፎንት መምረጥ ትችላላችሁ። ታይምስ ኒው ሮማን፣ ኤሪያል ዋትኤቨር እዚህ ጋር ትመርጣላችሁ። ፎንት ሳይዙን ትመርጣላችሁ። ይሄ በሙሉ ወርድ ላይ ያለ ነው። የፈለጋችሁትን ብትፈልጉ ቦልድ ማድረግ ትችላላችሁ። ልክ ወርድ ላይ የምትጽፉትን ነገር ጎግል ዶክ ላይ ትጽፋላችሁ። በጣም የመጀመሪያው ጥቅም ምንድነው? ሴቭ አደረግኩ አላደረግኩ፣ መብራት ጠፋ፣ ውሃ ሄደ አይልም። ቀጥታ ሴቭ ያደርግላችኋል ማለት ነው። ስለዚህ ጽፋችሁ ትተውታላችሁ። መብራት ቢጠፋ፣ ኮምፒውተር ቢጠፋ፣ ቻርጅ ስታደርጉ ቢቋረጥ ቢጠፋ ይሄ ችግር የለውም፣ ሴቭ ያደርጋል። በጣም ጠቃሚ ስለሆነ ነው። ብዙ ሰው ተደብቆ ስላለ ይሄን ነገር አይጠቀምም። እና የመጀመሪያው ጥቅም ምንድነው? ራሱ አውቶማቲካሊ ሴቭ ያደርጋል። እናንተ ልትጨናነቁበት አይገባም ማለት ነው። ሁለተኛውን ልንገራችሁ። ሁለተኛው ጥቅም ምንድነው? ለምሳሌ እዚህ ቁጭ ብዬ እሰራለሁኝ እንበል። አዲስ አበባ ቁጭ ብሎ የሚሰራ ሰው ፋይሉን እዚህ ጋር አዲስ አበባ ቁጭ ብሎ ይሰራል። ድንገት መብራት ጠፋ፣ አዲስ አበባ ኮምፒውተሩን መክፈት አልቻለም። ድሬዳዋ ቢሄድ
ድሬዳዋ ቢሄድ ይህንን ፋይል ያገኘዋል። የጻፈውን ያቆመበት ቦታ ላይ ያገኘዋል ማለት ነው። በተለይ አሳይመንት ለምትሰሩ ዩኒቨርሲቲ ውስጥ ላላችሁ መምህራኖች፣ ፈተና ለምታዘጋጁ ሴቭ አድርጋችሁት የትም ቦታ ላይ ልትከፍቱ የምትችሉት ነገር ነው። ስለዚህ ይሄ በጣም የጎግል አሪፉ ነገር ነው። ይሄ በጣም አሪፍ ነገር ነው። ስለዚህ እቺን ተጠቀሙ። የትም ቦታ ላይ አክሰስ የምታደርጉ ልክ እንደ ድራይቭ ጎግል ድራይቭ ላይ ነው የሚቀመጠው። ስለዚህ የትም አይሄድም ማለት ነው። ይሄ ነው ሴቭ ያደርጋል። ሁለተኛው የትም አይሄድም፣ የትም አክሰስብል ነው ማለት ነው። የትም ታገኛላችሁ። ሶስተኛ ላይ እንውሰድ። ሶስተኛ እንበልና ለምሳሌ ጥቅሙን ልንገራችሁ እንበልና እኔ እናንተ 10 ሰው ሆናችሁ የሆነ ግሩፕ ፕሮጀክት ትሰራላችሁ እንበል። ሶ 10ችሁም ይሄንን ፋይል አት ዘ ሴም ታይም ማየት ትችላላችሁ። 10ችሁም እሱን እንዴት ነው የምታደርጉት? እንደዛ ለማድረግ 10 ሰው ለምሳሌ አንድ ግሩፕ ውስጥ ወይ 4-5 ልትሆኑ ትችላላችሁ። ለምሳሌ የስብሰባ ሚኒት ሊሆን ይችላል። ስብሰባ ስትቀመጡ ቃለ ጉባኤ የሚያዝበት። ስለዚህ እሱን ሼር ለማድረግ ምንድነው የምታደርጉት? እዚች ጋር ሼር የምትላለች ሼር የምትል እዚች ጋር በቀኝ በኩል ከፍ ብላችሁ እዚሁ ቅድም ያያችሁበት አካባቢ ላይ እሱን ክሊክ በምታደርጉ ጊዜ ለማን ሼር እንደምታደርጉ ይጠይቃችኋል። ለምሳሌ እኔና እናንተ አብረን በጋራ የምንሰራው የግሩፕ ስራ ካለን ሼር የሚለውን ክሊክ አደርጋለሁ። ሼር የሚለውን ክሊክ ሳደርግ ምንድነው የሚመጣልኝ? ለማን ነው ሼር የማደርገው ይጠይቀኛል። ይህንን ፋይሉ ኔሙን መጀመሪያ ኔም እናደርጓለን። ለምሳሌ ኔም እናደርገው መጀመሪያ ፋይል ኔም እንስጠው ሼር ከማድረጋችን በፊት ታውት ቆይ መጀመሪያ እዚች ጋር እንመጣለን። ስም እንስጠው ፋይሉን ረስቼው ነው እሱን። እዚህ ጋር ተመልከቱ። በግራ በኩል ከፍ ብላችሁ ነውና ፋይል እንስጠው። ለምሳሌ አቡጃምቦ ይላል። እንደ የኛውን እንስጠው እንጂ አቡጃምቦ ይላል ያው ስሙ። ከዛ ኢንተር ስትሉት ሴቭ ያደርጋል። ፋይል ኔም ይሰጣል ማለት ነው። እዚች ጋር ተመልከቱ። ስሙ አቡጃምቦ ሆኗል። የፈለጋችሁትን በደቂቃ ውስጥ መቀየር ትችላላችሁ። አቡጃምቦ ብላችሁ ልተው ትችላላችሁ። ከዛ ኢንተር ስትሉ እዚች ጋር የዶክመንቱ ስም እዚች ጋር ትቀየራለች። ስለዚህ የዶክመንቱን ስም እዚች ጋር እንደምትመለከቱት በሰማያዊ ምልክት ያደረኩባት እዛች ላይ ፋይል ኔም ትሰጣላችሁ። ከዛ በኋላ ቅድም ወዳልኩበት ልምጣ። ሼር ማድረግ ፈለግኩ እንበል። ሼር ማድረግ ስፈልግ ከጓደኞች ሼር ለማድረጋቸው ሰዎች ብቻ ነው የሚያሳየው። በነገራችን ላይ ይሄ ፕሮቴክትድ ነው፣ ማንም ሰው አያየውም። እና ሼር ትላላችሁ። ሼር ስትሉ ለምሳሌ ለማን ይላል እዚህ ጋር አድ ፒፕል ኤንድ ግሩፕስ ይላል። ስለዚህ ለምትፈልጉት ሰው እዚህ ክሊክ በምታደርጉ ጊዜ ብዙ ሰው ይመጣላችኋል ማለት ነው። በእናንተ ኮንታክት ውስጥ ያለ ይመጣል። ስለዚህ እዚች ጋር ክሊክ ታደርጋላችሁ። ባዶ ቦታው ላይ ክሊክ አድርጋችሁ እዚህ ጋር የሰው ስሞች እንዳለ ስለሚወጡ እኔ ክሊክ ላለማድረግ ፈልጌ ነው። እና ክሊክ ታደርጋላችሁ። ለምሳሌ ኤፍኢ ወይም ደግሞ ኤፍኢ ብትሉ ይመጣል ማለት ነው። የብዙ ሰው ስም ይመጣል። ኤቢ እንግዲህ አበበ ምናምን ብዙ ኮንታክቶች ይመጣሉ ማለት ነው። በጣም ብዙ ኮንታክቶች ይመጣሉ። ለነዚህ ሁሉ ሼር ማድረግ ብፈልግ ምንድነው ማድረገው? የነሱን ኢሜል አስገባና ደን እለዋለሁ ማለት ነው። አለበለዚያ ሁለተኛው ኦፕሽን የሚሆነው ምንድነው? ሊንኩን ኮፒ አድርጌ መላክ እችላለሁ። እችኛዋን ሊንክ ክሊክ ኮፒ ሊንክ የምትሏን ክሊክ አድርጌ ልካለሁ ማለት ነው። ስለዚህ በምልክ ጊዜ ምንድነው የሚሆነው? እኔም እነሱም የምንጽፋቸው ነገሮች እዚህ ጋር ሴቭ ይደረጋሉ። ገባችሁ አይደል? ሴቭ ይደረጋሉ። ለምሳሌ ከፍቶ አንድ ሰው መጥቶ አበበ ብላም ነገር ብሎ እንደዚህ አድርጎ ነበር ቢል ያንን ሴቭ ያደርገዋል። ከዛ እኔ እዚህ ሆኜ አየዋለሁ ማለት ነው። እነሱ እዛ አፕዴት የሚያደርጉት 10ችንም ይሄንን ፋይል ሼር ስለምናደርግ በእኛው መካከል እናየዋለን ማለት ነው። ስለዚህ ይሄ በጣም አሪፍ ነገር ነው። በጣም ጊዜ እንዳልወስድባችሁ ነው። በጣም ጠቃሚ ስለሆነ እንድታዩትና ለሌላውም ሰው ሼር ብታደርጉ መልካም ነው። በጣም በተለይ ትምህርት ቤት ያላችሁ፣ ዩኒቨርሲቲ ያላችሁ በጣም ጠቃሚ ነው። ሪሰርች የምትሰሩ፣ በግሩፕ ወርክ የምትሰሩ፣ አንድ ላይ የምትሰሩ ሼር ማድረግ ትችላላችሁ። ነገር ግን አንድ ሌላ መጨምርላችሁ ይሄን ፋይል ፕሪንት ማድረግ ይቻላል። እዚህ ጋር ኦፕሽኖች አሉ። ለምሳሌ እንዳልኳችሁ በዚህ በቀኝ በኩል ፋይል ብላችሁ ሴቭ የሚል ኦፕሽን የለውም። ራሱ ሴቭ ስለሚያደርግ ምንም መቸገር አያስፈልግም። ምንድነው ማድረግ ስራችንን እዚህ የሰራነውን አንደኛ በኢሜል መላክ እንችላለን።
ሁለተኛ ዳውንሎድ ማድረግ እንችላለን። እንደው ይኸውላችሁ አይደል በወርድ ዶክመንት ዳውንሎድ ማድረግ እንችላለን። በወርድ አድርገ ዳውንሎድ አድርግልኝ ልንለው እንችላለን ማለት ነው። እና በወርድ መልኩ ይከፍትልናል። ስለዚህ ዳውንሎድ ስናደርግ ምንድነው የሚያደርገው? ወደ ወርድ ይቀይረዋል ማለት ነው። የሰራነውን ስራ በሙሉ ወደ ወርድ ይቀይረዋል። ሌላኛው ታች ወረድ ስንል ደግሞ ፕሪንት ማድረግ እንችላለን። ፕሪንት ማድረግም እንችላለን። ገባችሁ አይደል? እና ይሄ በጣም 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 አሪፍ ነገር ነው። ካልሆነ ደግሞ ምንድነው የምናደርገው? ይሄን ኮፒ አድርገን እዚህ ያለውን ኮፒ አድርገን ራይት ክሊክ አድርገን ኮፒ ብለነው ወደ ወርድ ወስደን ፔስት ማድረግም እንችላለን። ግን የሚቀለው ምንድነው? እዚች ጋር ፋይል ብላችሁ ዳውንሎድ ወደ ወርድ ትላላችሁ ማለት ነው። ስለዚህ ይሄ በጣም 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 ስለተመቸኝ ነው። ጎግል በጣም አድቫንስ እያደረገ ነው እና እንደዚህ አይነት ውስጥ ያልታዩ የተደበቁ ነገሮችን እያወጣችሁ ማየት ትችላላችሁ። ጎግል አካውንታችሁ ላይ መጀመሪያ ክሬት ትከፍታላችሁ። እዛ ገብታችሁ እዚች ጋር እንደ ቅድም እንዳልኳችሁ ዶክስ የምትለዋን ቼክ ታደርጋላችሁ ማለት ነው። ከዛ በተረፈ ግን ጥያቄዎች ካሏችሁ ጻፉ። ፕሬዘንት ማድረግ እንዲህ አይነት ነገር ላይ ኢንፎርሜሽን ፈልጋለሁ የምትሉ አንዳንዶቻችሁ ስለምታነሱ ጥያቄዎች ካሏችሁ ልጽፉ ትችላላችሁ። ከዛ በተረፈ ግን በጣም ጠቃሚ ስለሆነ ለልጆቻችሁ ለጓደኞቻችሁ ትምህርት ላይ ላሉ እቺኮ ጠቃሚ ነገር ናት ብላችሁ ሼር አድርጉ። ጠቃሚ መረጃዎች መልካም ናቸው እና አዲስ ከሆናችሁ ሰብስክራይብ ብታደርጉ ደግሞ እንደዚህ አይነት መረጃዎች ታገኛላችሁ። በተረፈ ግን ሰላማችሁ ይብዛ፣ ፍቅር ከናንተ ጋር ይሁን። ሁሌም እንደምለው አትጥፉ፣ ብቅ እያላችሁ ቻናሌን ተመልከቱ። አንዳንድ ነገር አታጡም ማለት ነው። ስለዚህ መልካሙን ሁሉ ተመኘው። ባባይ ቻው።